በከተማችን በዋ ፓሪስ ድምቀት የሆነው ሄር ፕሮ የሴቶች ውበት ሳሎን ለከተማችን ቆነጃጅት ከዚህ በኋላ የት ሂጄ ሁለገባ አገልግሎት አገኛለሁ ብሎ ማሰብ ቀረ። ኪዩር ለጸጉር ቢሉ ለጥፍር ሁሉም ባንድ ቦታ ሄር ፕሮ አለለውታ ምክንያቱስ ቢሉ ለረጅም ጊዜ ልምድ ያላቸው ፕሮፌሽናል ባለሙያዎች እንዲህ ያስቡታል። ስለውበቶ አያስቡ። ሄር ፕሮ የሴቶች ውበት ሳሎን ለተለያዩ ዝግጅቶች እርሶን ለማስዋብ ዝግጁ ናቸውና። አድራሻ ዲዜ ማሮንዲስሞ ሴት ሩ ሾድሮን 75010 ፓሪስ። ስልክ 0758919864 ወይንም 0955306010 ሄር ፕሮ የሴቶች የውበት ሳሎን።